የጌታ እግዚአብሔር መንፈስ በኔ ላይ ነው ለዶች የመስራችን ሰብክ ዘንድ እግዚአብሔር ቀብቶኛልና ልባቸው ሰበረውን ጠግን ዘንድ ለተማረኩት ምንጻነት ለታሰሩት መፈታትና አገር ዘንድ ልኮኛልና ትንቢተ ኢሳይያስ ምዕራፍ 61 ቁጥራን እግዚአብሔር በትንሣኤው ወንጌል ዓለም አቀፍ ቤተክርስቲያን የብዙዎችን እንቆቅልሽ እየፈታ ደውያንን እየፈወሰ ብዙዎች ካጋንንት ስራት ነጻ እየወጡ የእግዚአብሔር የማዳን ክንድ በኃይል ተገልጦ እየሰራ ይገኛል። እርሶም ወደዚህ በመምጣት ካለቦት የትኛውም ሕይወት እንቆቅልሽ፣ እስራት፣ በሽታ ዘመናትን ካስቆጠረ የትኛውም ነገር ነጻ እንዲወጡ እንጋብዞታለን። ሜሪ ማነች እሷ? ሽመልስ ሀብቴ ተምረሃል። ሽመልስ ሀብቴ ተምረሃል። አድራሻ ጉሪሾላ ሴንቸሪ ሞልን አለፍ እንዳሉ ፍሬሽ ኮርነር ጀርባ። ለበለጠ መረጃ ስክሪኑ ስር ባለው ስልክ ቁጥር ይደውሉ። ትንሳኤ ሆኗል።